ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምንቸት አብሽ ነው። ምን እንደሚያስፈልጉን እንዴት እንደሚሰራ እናያለን። እዚህ ጋር ያሉትን ነገሮች እገልጻለሁ። እኔ የምሰራበትን ማለት ነው። ማንንም ሰው የራሱን ሙያ ነው የሚሰራው። እኔ የራሴን ነው የምሰራላችሁ። ምን እንዳለኝ እገልጻለሁ። እዚህ ጋር የተቀቀለ እንቁላል አለኝ። ከፈለጋችሁ መጨመር ከፈለጋችሁ አለመጨመር ይችላልላችሁ። እዚህ ጋር እርዳለኝ። እዚህ ጋር ቆንዶ በርበሬ ነው። እዚህ ደግሞ ሽንኩርት ነው። እዚህ ደግሞ የተጠቀምኩትኝ ቃሪያ፣ እዚህ ጋር ኮረሪማ ያስፈልገናል። እዚህ ጋር ቅቤ ስለማላበዛ ነው። እናንተ እንደፈለጋችሁ መጠቀም ይችላልላችሁ። ደቃቅ ስጋ ያስፈልገናል። የተፈጨ ስጋ ትንሽ ቅባትን ቢኖረው ነጭ ስጋ ቢኖረው ምንም ችግር የለውም። እዚህ ጋር ጨው ያስፈልገናል። እዚህ ደግሞ ሽንኩርት ነጭ ሽንኩርት ናቸው። ውሃ ያስፈልገናል። ወደ አሰራሩ ዘይት ያስፈልገናል። ወደ አሰራሩ እንሄዳለን። እሺ ሰፋ ያለ ተዳላችሁ። ከዛ ሽንኩርታችንን በደንብ አድርገን እናበስላለን። እንደነገርኳችሁ ማብዛት መቀነስ ወጣችሁን እንደራሳችሁ አብዝታችሁ መስራት ቀንሳችሁ መስራት ይችላልላችሁ። ሽንኩርታችንን እንጠብሳለን። ክዳን ያስፈልገናል። ወደ ቀጣዩ ስራ እንሄዳለን። እሺ ሽንኩርታችን ነው እዚህ ጋር ያመጡ የተጠበሰ ቪዲዮውን ምን እንጨምራለን? ዘይት እንጨምራለን። ነጭ ሽንኩርት እንጨምራለን። እርድ እንጨምራለን። ከዛ ይሄንን አብረን እንጠብሳለን ማለት ነው። ቀጣዩን አብረን እናያለን። እሺ ይሄው ሽንኩርታችን እንደዚህ የተጠበሰ ነጭ ሽንኩርት ተጠብሶ ይደርሳል። ምን እንጨምራለን? ስጋችንን እንጨምራለን ማለት ነው። የተፈጨ ስጋ ግን ስጋችሁ ፍሬሽ መሆን አለበት። ስትሰሩ ፍሬሽ ከሆነ ቆንጆ ወጥ ይመጣላችኋል ማለት ነው። ይሄን በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። ይሄንን ለ7-8 ደቂቃ እሳታችንን ማዕከለኛ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ነው። ገና ይቀረዋል። ምን እንጨምራለን? ቅቤ አሁን ነው የምጠብሰው አብሬ። ቅቤ አላበዛ። ቆንዶ በርበሬ እንጨምራለን፣ አናበዛ። ኮረሪማ እንጨምራለን፣ አናበዛ። ከዛ ይሄንን ምን እናደርጋለን? እንጠብሳለን። በደንብ እያደረግን እናሸዋለን። ከዛ ቀጣዩን አብረን እናያለን። ጨው እንጨምራለን። አሁንም 7 ደቂቃ በደንብ አርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። በደንብ አርጋችሁ እሳታችሁን ማዕከለኛ አርጋችሁ ጥበሱ። ከዛ ምርጥና አሪፍ ይመጣላችኋል። እሺ ይኸውላችሁ አያችሁ እንዴት ተጠብሶ ምርጥ ሆኖ አምሮ እዚህ ጋር ደርሷል። አሁን ምን እናደርጋለን መሰላችሁ? ውሃ እንከልሳለን ማለት ነው። ውሃ እንከልሳለን። ከዛ ይሄንን በደንብ እናበስላለን ማለት ነው። እሳታችንን ቀንሰን በደንብ አድርገን እናበስላለን። ከዛ ቀጣዩን አብረን እናያለን። 15 ደቂቃ ይፈጃል። በጣም እሳታችሁን ማዕከለኛ አድርጋችሁ አብስሉ። ቀጣዩን አብረን እናያለን። ክዳን ያስፈልገናል። ክዳናችንን እንከድናለን። እሺ ይኸውላችሁ አያችሁ እንዴት እንደበሰለ እንዴት እንደማረ ምርጥ ሆኗል። ዋው! ምን እናደርጋለን መሰላችሁ? እንቁላል እንጨምራለን። ከዛ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው። በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ የዛሬ ቪዲዮ ምንቸት አልጫ ተሰርቶ እዚህ ጋር ደርሷል። ምርጥና አሪፍ ነው። ሰርታችሁ ተመገቡ። ቃሪያ ጣል አድርጉበት። ከዛ በቃ መመገብ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ስራ እስከምንገናኝ ድረስ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሁሌ አመሰግናችኋለሁ። በሌላ ስራ እስከምንገናኝ ድረስ ለዛሬ ይሄ ነበር። ስሩና መኩሩት። እኔ የራሴን ሙያን ይሰራውላችሁ። እናንተ እንደፈለጋችሁ እንደ ቤታችሁ አድርጋችሁ መስራት ትችላላችሁ። ብዙዎቻችሁ ሲምፕልና ቀላል ስላላችሁ ነው። ማብዛት ማሳነስ እንደራሳችሁ ነው። መስራት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ይሄ ነበር።
ቻው